በጣም በብዙ ማገዝ እንዳለብን ከጎናቸው መቆም እንዳለብን ነው የገባኝ። እግዚአብሔር በሰላም ይገላግለኝና ከወለድኩ በኋላ ከጎናቸው እንደምቆምና በብዙ እንደማገዛቸው ቃል ገባለሁ። በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 እንግዲህ መቄዶንያ ከጀመረበት ጊዜ አንስቶ አንድ ሁለት ያለ ዛሬ ላይ ከ7500 በላይ ወገኖቻችን የሚታገዙበት ማዕከል ነው። አቤት እንዳለለ ድምጽ ያለኝ ባልሰማንጅ ነው ዝምታዬ አቤቱ አቤቱ ጌታዬ። እሺ አመሰግናለሁ። ለመላው ኢትዮጵያ ህዝብ እንዲሁም በዛሬው በዓል ቀን በመቄዶንያ ማዕከል የተገኛችሁ እንግዶቻችን ሁላችሁም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን።